በኦሮሚያና በአማራ ክልል ህዝቦች ላይ መሰረት ያደረጉ የፖለቲካ ፓርቲዎች፣ የፓርቲዎቹ አመራሮችና ምሁራን እንዲሁም ተጽዕኖ ፈጣሪ ግለሰቦች በሁለቱ ክልሎች ባሉ የመንግስት ከፍተኛ የትምህርት ተቋማት እየተፈጠሩ ያሉ ችግሮችን ለመፍታት ያለመ የውይይት መድረክ ነው በአዲስ አበባ እያካሄዱት ያለው። የተለያየ የፖለቲካ ርዕዮት ያላቸውን ፓርቲዎች በአንድ አገራዊ ጉዳይ ላይ ማወያየት መቻሉም ችግሩን ለመፍታት ለሚሰራው ስራ ተጨማሪ አቅም ይፈጥራል ተብሎም ታምኖበታል። ከተወሰኑ ሳምንታት በፊት በአንዳንድ የአማራና የኦሮሞ አካባቢ ባሉ ዩኒቨርሲቲዎች በተከሰቱ ችግሮች የሰው ህይወት እስከ ማለፍ ድረስ የደረሰ ግጭት በማስከተሉ ይሄንን ግጭት መንስኤው ምንድን ነው? ሰበቡ ምንድን ነው? በምን አይነት ነው ዘዴ ነው ለወደፊቱ እንደዚህ አይነቶቹን ግጭቶች ልናስቀረው የምንችለው ከሚል በሁለቱ ክልሎች የሚንቀሳቀሱ የፖለቲካ ድርጅቶችም የራሳቸው ሚና ሊኖራቸው ስለሚችል ተሰብስበው እንዲወያዩ ከሚል ነው የመነጨው። ውይይቱ አሁን ያለው አዲሱ ትውልድ ካለፉ ታሪኮቹ መልካሙን ብቻ በማሻገር ከመጥፎ ታሪኩ በመማር ሀገርን ወደፊት የሚያራምዱትን ለመለየት፣ ተገቢ ያልሆኑትን ትርክቶች ደግሞ ለመፍታት መሰረት የሚጥል ነውም ተብሎለታል። ይህ ስብሰባ በተለይ ወጣቱ ትውልድ ያለፈውን መልካም ሆነ መልካም ያልሆኑ የታሪክ ሂደቶችን ማሻሻል ሆነ ማረም እንደማይችልና በተለይም መጥፎዎቹ እንዳይደገሙ በርካታ ስራዎች ማከናወን እንዳለባቸው ተረድቶ መለያየት ሳይሆን በመቀራረብ ሊመጣ የሚችለውን ብሩህ ተስፋ በአይነ ህሊናው ተመልክቶ አገሪቱን በአንድነት ለመገንባት እንዲችል እየሰፋ ከሚሄድ የልዩነት አዙሪት ሊወጣ የሚችልበትን ፈለግ የሚቀይስ እንደሚሆን አልጠራጠርም። ከፍተኛ የትምህርት ተቋማት የሀሳብ ሽቅድምድም የሚካሄድባቸው ብቻ ሊሆኑ ይገባል ያሉት በኦሮሚያም በአማራም ክልል ያሉ የፖለቲካ ፓርቲዎችን ወክለው ሀሳባቸውን የሰጡ የፖለቲካ ፓርቲ አመራሮች የውይይቱ መጀመርም ሀገራዊ የውይይትና የመግባባት ባህልን ለማዳበር የሚያግዝ ነው ብለውታል። የዚህ ሀገር ፖለቲካ አቅጣጫውን ለውጦ ህዝብና ህዝብ የሚያጋጭ እንዳይሆንና የማንኛውም ድርጅት ኦብጀክቲቭ ወይም ደግሞ አላማ አይደለም ህዝብና ህዝብ እንዲጋጭ፣ ይሄንን መቆጣጠር፣ ከዛ አልፎ ተርፎ ደግሞ ከዚህ ውይይት የሚወጣ ወደፊት ሌሎችንም አንድ ላይ አቅፎ ወደ ሰፋ ያለ የዲያሎግ ወይም ደግሞ የናሽናል ዲያሎግ አይነት ወደዛ እንዲያመራ፣ በዚህ ነው ውይይቱ መጨረሻው የሚጠበቀው። በዩኒቨርሲቲዎችም የተፈጠሩ ችግሮች ባለፈውም ካደረግነው መግለጫ ባሻገር ማለት ነው ከዚህ በኋላ መስመር እየያዙ ማንም ይሁን ከየትኛውም አቅጣጫ ይምጣ የትኛውም ዩኒቨርሲቲ ይሁን በማንነቱ ወይም ደግሞ በሚያራምደው ሀሳብ አለፍ ሲልም ደግሞ ይሄ ከፖለቲካ አቅጣጫ በሚታዩ ትርጓሚዎች ወጣቶች፣ ተማሪዎች እንዲፈናቀሉ፣ ትምህርታቸው እንዲጎሳቆል፣ እንዲሰጉ የሚያደርጋቸው ነገር ሙሉ ለሙሉ ይቆማል ብለን ተስፋ እናደርጋለን። በህዝቦች መካከል ያሉ ቅራኔዎች በዚሁ ጅምር ማለት ነው መፍትሄ ያገኛሉ ብለን ተስፋ እናደርጋለን። ውይይቱ ለሁለት ቀናት የሚቆይ ሲሆን በክልሎቹ መካከል ያለውን የቆየ መልካም መስተጋብር በማስቀጠል በፖለቲካ ምክንያት ችግር የሚደርስበት እንዳይኖር ለማድረግ ይረዳል ተብሎም ይጠበቃል።